አንዲት ህንዳዊት 30 አመታት ያክል ጥፍሮቿን ሳትቆረጥ በመቆይቷ በዓለም ላይ ታዋቂነትን አትርፋለች። ዮሴፍ ከበደ እንደሚከተል ያቀርባል። በተለምዶ የሴት ልጅ ውበቷ ጸጉሯ ነው ይባላል። ከቅርብ ጊዜያት ወዲህ ደግሞ የሴት ልጅ ውበቷ ጥፍሯ ወደሚል አባባል እየተቀየረ ይመጣ ይመስላል። አሁንውን ሴቶች ለጥፍራቸው የሚሰጡት እንክብካቤ ጨምሯል። ተፈጥሮ ያደላት የራስዋን ጥፍራ ሱባ ስትሄድ እንዳሰበችው አልሆነ ያላት ደግሞ አርቲፊሻል ወይም ሰው ሰራሽ ጥፍሮችን በመጠቀም ትዋባለች። ዛሬ ስለ ጥፍር ያነሳንላችሁ ያለ ምክንያት አይደለም። አንዲት እንስት ጣት ላይ እያንዳንዳቸው 12 ኢንች ርዝመት ያላቸውን ጥፍሮች ብንመለከት ነው። እንስቷ ኮርዲሊያ አዳምስ ትባላለች። የ59 ዓመት አዛውንት ስትሆን እንደ አውሮፓውያኑ የዘመን ቀመር ከ1989 ዓ.ም ጀምሮ ለ30 ዓመታት ያክል ጥፍሮቿን ሳትቆረጥ ተንከባክባቸዋለች። ከሰውነት አካላቶች ሁሉ ልዩ ትኩረት የምሰጠው ለጥፍሬ ነው የምትለው እንስት ጥፍሮቿን ለመንከባከብ የምታወጣው ወጪ በብዙ ሰዎች ዘንድ ቅሬታን እንደሚፈጥር ትናገራለች። አዳምስ ባሳደገቻቸው ጥፍሮች ላይ የተለያዩ መልእክቶችን ያዘሉ ጥበባዊ ንድፎችን በመሳል በዓለም ላይ ታዋቂ ሆናለች። የተለያዩ አግራትም ጥፍሮቿን እንድታሳይ ጥሪ ያደርጉላታል። አዳምስ የጆቺን ጥፍሮች በማሳደጌ አንዳንድ ሰዎች ያልተገባ ንግግር ይናገሩኛል። እኔ ግን ውስጥ ያመነበትን ነገር በማድረጌ ክብሬ ቀንሳል ብዬ አላስብም ትላለች። ታዲያ ይህንን የሚያካክሉ ጥፍሮች እጅ ላይ ተቀምጠው እህሉስ እንዴት ይጎረሳል? የበርካቶች ጥያቄ ነው። እርሷን ብትሆን በዘመናዊው ዓለም በመዳፎቻችን እንዳሻን የምንገልጣቸውን ስልኮች መጠቀም ለእኔ ብርቄ ነው ትላለች። ያደፉ ልብሶቿን ማጠብ የህልም ያህል ይርቅባታል። ታዲያ አዳም ስለ እነዚህ ችግሮች እጅና እግሮቿን አጣጥፋ አልተቀመጠችም። አንድ ነገር ለማድረግ አሰበች፣ ትምህርት ቤት ለመግባት። አዳምስ ጥፍሯን ሳትቆረጥ ሕይወቷን እንዴት መምራት እንዳለባት ይረዳት ዘንድ የትምህርት ዓለሙን ተቀላቀለች። ትምህርት ቤቱም አዳምስ ጥፍሮቿን ሳትቆረጥ ሕይወቷን እንዴት መምራት እንደምትችል መንገዶችን አሳያት። አሁን ለአዳምስ ኑሮ ቀሎላታል። ልጆቼ ናቸው የምትላቸው ጥፍሮቿ ሳይቆረጡ የቤት ውስጥ ሆኑ የውጭ ሥራዎቿን እንደ ልቧ ትከውናለች። ለ30 ዓመታት እንደ ልጅ ተንከባክባ ያሳደገቻቸው ጥፍሮቿ በዓለም ላይ ዕውቅናን ከማስገኘት አልፈውም የገቢ ምንጭ ሆነውላታል።